የመጀመሪያው ስቴፕ የሚሆነው አካውንት ክሬት እናደርጋለን ወይ ደግሞ ሳይን አፕ እናደርጋለን። ሁለተኛ ላይ ደግሞ ኮሌክት ማድረግ እንጀምራለን፣ ስራ መስራት እንጀምራለን። ሶስተኛ ላይ የሰራነውን አንድ ስራ ሰርተን ቀጥታ ዊዝድሮዋል ማድረግ እንችላለን። ወደ ፋሴት ፔይ አካውንታችን በዶላር ይከፍለናል። ስለዚህ እነዚህ ሶስት ስቴፖችን ሰርተን የሚከፍለን አንድ ዌብሳይት ይዤላችሁ መጥቻለሁ። ይሄ ዌብሳይት ላይ ገብተን ሁሉንም ስራ እንዴት እንደሆነ በስነስርዓት አሳያቸዋችኋለሁ። እናንተ ግን እስከ መጨረሻ ድረስ ያለው ስቴፕ አሰራሩ በስነስርዓት ተከታተሉ። ስለዚህ እኔ ተመልሼ እመጣለሁ፣ የትም እንዳትሄዱ ጠብቁኝ። ሰላም ሰላም ጓደኞች፣ እንዴት ናችሁ? አማን ነኝ ከማይክቴክ። ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲያችን ላይ የሚሆነው ዩኤስዲቲ ኦር ቴዘር የሚከፍለን አንድ ዌብሳይት ይዤላችሁ መጥቻለሁ። ስለዚህ ስለሱን ከማሳየት በፊት ለዚህ ቻናል አዲስ ከሆናችሁ ማይክቴክ ይባላል። የኦንላይን ስራዎችን በመስራት ብዙ ቪዲዮዎችን ለማየት ከፈለጋችሁ፣ ብዙ ስራዎች ለመስራት ከፈለጋችሁ እዚህ እየገባችሁ ማየት ስላላችሁ እዚህ እየገባችሁ ስራው መስራት ስላላችሁ። ስለዚህ ለቻናሉ አዲስ ከሆናችሁ ግን ሳብስክራይብ ማድረግ እንዳትረሱ። ማይክቴክ ብላችሁ ገብታችሁ ሳብስክራይብ አድርጉ። ኖቲፊኬሽን ቤሉም ኦን እያደረጋችሁ በየጊዜው አፕዴት እንዳደረጋችሁ ማለት ነው። ስለዚህ ቪዲዮውን ግን ካሁን ጀምራችሁ ላይክ ማድረግ ትችላላችሁ። አስተያየት ጥያቄ ካላችሁ ኮሜንት ላይ ጻፉልኝ። ስለዚህ ቀጥታ ወደ ስራችን ንግባ። ዛሬ ስራችን ላይ እንደምታዩት ዌብሳይቱ ዩኤስዲቲ ፋሴት የሚባል ዌብሳይት ነው። ይሄ ዌብሳይት ያው በዩኤስዲቲ ወር ደግሞ ቴዘር የሚባለው እቺ በዚህ ቲ ምልክት ያለቻት ፋሴት ፔያችን ላይ ኢንስታንት ዊዝድሮዋል ነው ያለው። አንድ ስራ ሰርተን አንድ ጀስ ስራ ሰርተን የአስር ሰከንድ የአምስት ሰከንድ ስራዎች አሉ። ልክ እነሱን ሰርታችሁ ቀጥታ ማውጣት እንችላለን። ስለዚህ በጣም በቀላሉ ስራውን መጨረስ እንችላለን፣ መከፈልም እንችላለን። ስለዚህ ይሄን ካልኳችሁ ስለ ዌብሳይቱ መናገር የሆነ ነገር ማወቅ ከፈለጋችሁ አንሊሚትድ የሆነ ዩኤስዲቲ ኦር ዶላር ኮሌክት ማድረግ እንችላለን። መጨረሻ የሌለው የዶላር አማውንት እዚህ ጋር ኮሌክት ማድረግ እንችላለን። ስለ ዌብሳይቱ ብዙ ነገሮች እዚህ ሊያወሩ ይችላሉ። እነዚህ የተለያዩ የካታጎሪ አይነቶች ወር ደግሞ የስራ ታይፖች ናቸው። ወር ደግሞ እዛ ላይ ገብታችሁ ሊስትድ የሚሆኑ ነገሮች ናቸው። ፋሴት ክሌም፣ አውቶ ፋሴት፣ ሾርት ሊንኮች፣ አቺቭመንቶች ያሳየናል። ኦፈሮሎች አሉ፣ ፔድ ቱ ክሊክስ አሉ፣ እነዚህ ሁሉ ነገሮች አሉ። ስለዚህ እዚህ ጋር ያሉ ስቴፖች ናቸው፣ አካውንት ክሬት ማድረግ፣ ስራ መስራት፣ ከዛ ደግሞ ዊዝድሮዋል ማድረግ ነው። ይሄንን ያው እስከ 50% ደግሞ ቦነስ ፐር ሌቭል ነው የሚባል ነገር አለ። እንግዲህ 50% ድረስ እንትን ይላል። እነዚህ ያው የተለያዩ ሜቶዶች ኦፍ ስራዎች፣ እነዚህ ራሳቸው ደግማቸው ነው። ስለዚህ አሁን ቀጥታ ገብተን ምንድነው ሬጅስተር ነው ማድረግ አለብን። ሬጅስተር ስንል ያው የሚያስፈልገን ኢሜይል ዩዘርኔም ፓስወርድ አለ፣ እነሱን እንሞላለን በስነስርዓት። እንደምታዩት ኢሜይል ዩዘርኔም ፓስወርድ፣ ድጋሚ ፓስወርድ ኮንፊርም እናደርጋለን። ሪካፕቸር ስለሆነች ቼክ ካደረጋችኋት አውቶማቲካሊ እንደዚሁ ቼክ ያደርግላችኋል ማለት ነው። ስለዚህ ሲምፕል እንደዚህ ሳሚት ትሉታላችሁ፣ ምንም ቬሪፊኬሽን አይጠይቅም። ኢሜይል ላይ እኔ ሳይን አፕ እላለሁ አሁን፣ ኦር ሳይን ኢን እላለሁ ማለት ነው። ስንገባ ዳሽቦርዳችን እንደዚህ ነው። ከላይ እዚህ ጋር ማይክ ቴክ ምናምን ይላል፣ ያው በኢሜይል ማለት ነው። ፕሮፋይላችን ላይ እዛ ላይ ይቀምጣል። ሎግ አውት ሂስትሪ ምናምን የምትነካኩት ነገር ካለ እዛ እንትን ማለት ይቻላል። እዚህ ጋር እንደምታዩት ባላንስ 20,000 አካባቢ ቶከንስ ኦር ኮይኖች አሉ በዚህ ዌብሳይቱ ስምጥ የሚጠራ ማለት ነው። ከዛ በኋላ እዚህ አቺቭመንትስ የሚሉት ያው ለምሳሌ የሆነ ያክል ሾርት ሊንኮችን ኮምፕሊት ካደረጋችሁ ለምሳሌ 15 ፋሴቶችን ክሌም ካደረጋችሁ 15 የፋሴት አይነቶች እዚህ ጋር ለምሳሌ አውቶ ፋሴት የሚላለ 15 ጊዜ አውቶ ፋሴት ከጨረሳችሁ 12000 ኮይን እና 50 ኢነርጂ እንሰጣችኋለን ነው የሚለው። ስለዚህ እቺ ሎድ አድርጋ ስትጨርስ እዚህ ጋር ሰማያዋ ሙሉ ስትሆን እዚህ ድረስ እዚህ ጋር ክሌም ትሏ ደመቅ ብላ ትመጣና ክሌም ትሉታላችሁ ማለት። ስለዚህ በእንደዛ መሰረት የምንሰራው ነገርም በአቺቭመንት መሰረት እዚህ ጋም ይሰጠናል ማለት ነው። ስለዚህ አንድ እሱ ነው። ሁለተኛ ነገር ክሌም ነው የሚለው ኤቭሪ ሁለት ደቂቃ በየሁለት ደቂቃው ክሌም እናደርጋለን። እዚህ ጋ በአንድ በሁለት ደቂቃ ውስጥ ክሌም እናደርጋቸው 10,000 ፖይንቶች ኦር ኮይኖች ኦር ቶከኖች ናቸው መሰለኝ፣ ቶከን ነው የሚባሉት እነሱ አሉ። እንደምታዩት 197 አለኝ ከ200 ሶስት ጊዜ ነው የሰራሁት። አንዴ ሰርች ውጅዶ አላረኩ አካውንቴ ላይ ገባ። ስለዚህ አሁን ደግሞ ሁለቴ ሰርች 20,000 የሚለው በዛ ምክንያት ነው። እንደምታዩት አሁን እዚህ ጋር ምን ሞላለን? ላዮን ማውዝ እና አንት ይላል። እንግዲህ በቅደም ተከተል ማስገባት ነው፣ ላዮን ማውዝ፣ ከዛ አንት፣ ከዛ በኋላ አምናቴ ሮቦት የሚለው አውቶማቲካሊ ሰልፍ ቼክ ያደርግልናል። ኮሌክት ዩር ሪዋርድ ካልን በኋላ አንድ የሆነ ራሱ የቻለ ብራውዘር ይወስደናል። እሱን መለስና ከዛ ሳክሰስፉሊ ምናምን እንደዚህ ጉድ ጆብ 10,000 ኮይን ሀዝቢን አዲድ ቱ ዩር ባላንስ። ስለዚህ ከነበረኝ ዳሽቦርድ ላይ ከነበረኝ 20,000 30,000 ሆኖ ይጠብቀኛል እንደዚህ ማለት ነው። ስለዚህ በእነዚህ መሰረት ክሌም ናው የሚለው ላይ ኦር ደግሞ
በየሁለት ደቂቃው ክሌም እናደርጋቸው ነው ደቂቃ እንደምታዩት እየቆጠረው አንድ ደቂቃ ከ30 ምናም ሰከንድ ይያለው አሁን እዚህ ላይ ስለዚህ ደቂቃው ሲሞላ ደግሞ ክሌም እናደርጋለን 200ውን ክሌም እናደርጋለን በቀን ማለት 200 በ 10000 አባስተን የሚመጣውን ማወቅ እንችላለን አውቶ ፎሴት ሚል ደግሞ አለ ኢነርጂ ሲኖረን ማለት ነው ይሄ ዶንት ሃቭ ኤኒ ኢነርጂ ለኛል ምክንያቱም አካውንቴ ላይ ዳሽቦርድ ላይ ኢነርጂ ያለው ስራ ለመስራት ፔድስ ላይ ኦር ደግሞ ሾርት ሆልስ ማለት ኦር ደግሞ ሊንኮች ላይ ማለት እንደምታዩት ዲፖዚት አደረኩት እና ኢነርጂ 0 ነው ሪፈራል 0 ነው ስታተሱ ያው ቬሪፋይድ የሆነ አካውንት ነው ያለኝ ስለዚህ ኢነርጂ ሲኖረን ነው አውቶ ፎሴት መስራት የምንችለው ስለዚህ ሾርት ሆልስ የሚለው ላይ ገብተን ስናይ ኦር ሊንኮች ማለት ነው እነዚህ እንደምታዩት 95000 ኮይኖች ሰጣቸዋለሁ ነው የሚለው እና ፕላስ 100 ኢነርጂ ስለዚህ አንድ ስራ ነው ያለው ይሄ ክሊክ እናርገውና ሊንኮች ናቸው የሊንክ ስራ እንዴት እንደሆነ ይገባቸዋል ጀስት ሰከንዶች እየጠበቀን ነው ኦር ደሞ ካፕቻዎች እየሞላን ኮንቲኒው ኔክስት ምናምን ያለው ምን ሄደው እሺ እዚህ ዌብሳይት ላይ ገባን የሆነ ዌብሳይት ነው እዚህ ጋር እንደምታዩት እቺ ሮቦት አምናት የሮቦት ሞላና እቺ ኮንቲኒው እንላለን ኮንቲኒው ካልን በኋላ ክሊክ እሺ 10 ሰከንድ ጠብቁ ይላል ያው እዚህ ጋር 10 ሰከንድ እንጠብቃለን ከዛ በኋላ ክሊክ እናደርገው ነገር ይመጣል እስከዛው ድረስ ያው ስለሚሰለችን ብትተነቡት ሞክራላችሁ ምናምን በዛ ነው ያው አድቨርታይዝመንት ብዙ ጊዜ የሚሰራው ሰከንድ አለቀ ስለዚህ ክሊክ ሄር ኮንቲኒው የሚል ነገር አለ ታች ነው የሚለኝ እሺ ኮንቲኒው ላታለን ከታች ኮንቲኒው እንዳልናት ክሊክ ኦን ዘ አድ ቢሎ ምናምን የሆነ ጽሑፍ መጥቶ ነበር ኤኒዌይስ ያው ኮንቲኒው ቢያለው መጨረሻ ላይ ያው ጌት ዚስ ሊንክ የምትል ነገር ነው የምትመጣው አድ ዲቴክትድ አድርጎኛል ማለት አድ ብሎክ ስለዚህ ይሄንን ኦፍ አድርጎት አድ ብሎክ ስላለው ነው እኔ እሺ ድጋሚ ያው ላስጀምረኝ ነው እንደዚህ ማለት ነው አምናት የሮቦት የክሊክ አደርገዋለሁ ከዛ በኋላ ተወሰነ ሰከንድ ጠብቃለኝ ከዛ እዚህ ጋም ወደ ታች ሪዳይሬክት አደረግ ሊንክ ዳውንሎድ አድርግ ሚል ይመጣል ያው ሾርት ሊንኮች እነዚህ የምንጨርስባቸው መንገዶች ናቸው ስለዚህ ተወሰነ ፔሽንት ያስፈልጋል ከዛ እዚህ ላይ አምናት የሮቦት ብለን እንጨርሳለን ማለት ነው ትኛው ፋይናል ስቴፕ ሊንክን ጌት ሊንክ የምትል ትመጣለች ቻ አረንጓዴ ፋይናል ስቴፕ እቺ ናት ስለዚህ እቺን ጌት ሊንክ ስለው ያው 95000 ነው የነበረው 95000 አካባቢ እንደምታዩ 95000 ኮይን ሃዝ ቢን አድድ ቱ ዩር ባላንስ ስለዚህ ከነበረኝ 30000 ላይ ስንት ይሆናል ማለት ነው 125000 ኦር ሳምቲንግ አሁን እንደዚህ 125000 አካባቢ ኮይኖች በቀላሉ አገኘሁኝ ኢነርጂም እንደዚሁ 100 አገኘሁ ስለዚህ እቺ ኢነርጂ ለምንድነው የምጠቅመኝ አውቶ ፋሴት ላይ ስገባ የቀደሙ ስራ ላይ እንደምታዩት 100 ኢነርጂ አለኝ ስለዚህ አንድ ደቂቃ የሚፈጅ ስራ ነው አውቶ ፎሴት ላይ ኤቭሪ 1 ሚኒት ራሱ አውቶማቲካሊ ሶሪ ድጋሜ እዚህ ልምጣ በየደቂቃው እንደምታዩት በአንድ ደቂቃ 6000 ኮይን ሰጠናል እዚህ ጋር ግን ደቂቃ ካውንት እያደረገ ነው ሎድ እያደረገ ነው 100 ኢነርጂ ነው ያለኝ እንግዲህ 100 ኢነርጂ ኑሮኝ በ100 ኢነርጂ ስንት ኮይን ማግኘት ይችላል የሚለው እስቲ ይሄኛውን ከአንድ ደቂቃ በኋላ ማይነስ አድርጎት ምን ያህል እንደሚሰጠኝ እናየዋለን አሁን ግን ሌሎች ላሳያችሁ ፔድስ አድ የሚላለ ፔድስ አድ የሚነገር አለ እዚህ ላይ እንግዲህ ዘር ኢዝ ኖ ፒቲሲ አዶች ምንም የሉም አጋጣሚ ብዙ ጊዜ ዜሮ ነው እዚህ ጋር የሚሆነው ይመስለኛል ብዙ ጊዜ አይመጡም የተወሰነ 5-4 ናቸው ብዙ ጊዜ ስራዎች አሉ ሎተሪዎች አሉ ክሬት አዶች አድቨርታይዝመንት መስራት ስትፈልጉ ደግሞ እዚህ ጋር አሉ የሰራችሁት ነገር ያገኛችሁትን ገንዘብ እዚህ ጋር ዲፖዚት እያደረጋችሁ መስራት ትችላላችሁ ዋናው ስራ ግን ሊንኮች ሾርት ማድረግና አውቶ ክሌም ማድረግ እና አውቶ ፎሴትም በዛ ክሌም ማድረግ ትችላላችሁ አቺቭመንቶች ላይ ግን ገብታችሁ የሆነ ያክል ስራ እስካሰራችሁ በኋላ ክሌም ማድረግ ትችላላችሁ እዚህ ጋር ሾርት ሆሎች ላይ ብዙ አይነት ስራ ነው ያለው 95000 80000 ምናምን እየተባለ ነው ያለው እና እዚህ ጋር እንደምታዩት 3,666,500 አካባቢ አለ ወደ 60 ሊንኮች አሉ ሁሉንም ክሌም አድርጋችሁ ይሄን ያክል መያዝ እንችላለን ስለዚህ አሁን ይሄን ያክል ካልካችሁ በኋላ ወደ ዳሽቦርድ እንመለስና ዊዝዱዋል ነው የምናደርገው ዊዝዱዋል ስናደርግ እዚህ ጋር ያው ሪፈራል ሊንክ አለ ያው ሪፈር ስታደርጉ ምንም የተለመደ ነገር ነው ምን ያህል ነው የሚሰጣችሁ ሪፈራል ግን እዚህ ላይ አልተጠቀሰም ኢንቫይት ዩር ፍሬንድስ ኤርን ሳም ኦፍ ዘር ኤርኒንግ ቱስ ስለዚህ ቀደም እንዳለው እንግዲህ ከሆነ 50% የሚለው መጀመሪያ ስለ ዌብሳይቱ ስናነብ 50% የሚል ነገር ነበረ ስለዚህ እንደዛ ከሆነ በዛ መሰረት እናገኛለን ካልሆነ ግን ጀስት እዚህ ጋር ያለውን ሊንካችን እየወሰደን ሪፈር ማድረግ ነው ስለዚህ ይሄን ያክል ከተባባልን እዚህ ጋር ዊዝዱዋል የምናደርገው ወደ ፋሴት ፔይ ፕላስ ደግሞ USDT ብቻ ነው ሌላ ኦፕሽን የለውም ቀጥታ USDT ማለት
ፋሴት ወይ ስትመጡ ቴዘር እንደምታች ሲጋ ቴዘር ወይ ደሞ ቲአርሲ 20 የሚባል የዶላር በዶላር ሂሳብ ነው የሚሰራው ይሄ ማለትም አንድ ዩኤስዲቲ ማለት አንድ ዩኤስዲ ማለት ነው ራሱ 1 ዶላር እንደማለት ነው አንድ አንዴ ትንሽ ይጨምራል ትንሽ ይቀንሳል እንጂ ሁሌ 1 ዶላር ሂሳብ ነው ያለው ስለዚህ እሱን ውጅዷል ለማድረግ እዚህ ጋር ያለን የዋሌት አይዲ ከዛ ነው እናመጣው ፋሴት ወይ እዚህ ጋር ዲፖዚት ብላችሁ ከዛ ቴዘር ኦር ዩኤስዲ ዩኤስዲቲቲ ምትላለቹ መጨረሻ እዚህ ጋር ተመጡና እንደምታዩት ይሄ ቲአርሲ 20 ዩኤስዲቲ ይሄንን ኮፒ ትሉታላችሁ ኮፒ አርገን መተን እዚህ ላይ ነው ፔስት እናደርገው ከዛ 125000 ሚላለይ ይሄንን ቀጥታ ውጅዷል ስትሉት ያው አውቶማቲካሊ ኢንስታንትሊ ውጅዷል ያደርግልናል ወደ አካውንታችን ማለት እንደምታዩት 0 ሆነ 125000 ከነበረው ግን 100000 ነው ላከልኝ 25000 እንደ ፊ ራሱ ይቆርጣል ማለት ነው ዌብሳይቱ ዌብሳይቶቹ የሚጠቀሙትም እንደዛ ነው ስለዚህ 100000 አካባቢ ልኮልኛል እዚህ ጋር ሄደን ባላንሳችን ላይ ቼክ እናደርጋለን ማለት ነው ዩዘር ዳሽቦርድ ሚሎ ላይ ገብተን ከነበረው ላይ ተወሰነ ይጨምራል እንደምታዩት 100000 የላከልኝ ማለት 0.001 ዩኤስዲ ማለት ነው ስራው ግን ያው እንደምታዩት ሁለት ሰርች ነው እንደዚህ የማገኘው በጣም ብዙ ስራዎች አሉት እዛ ላይ ሁሉንም በሰራን ቁጥር ቢያንስ 1 ሚሊዮን ምናምን አካባቢ ሚላለ ያው 0.01 ማለት እንደሆነ ነው ስለዚህ ሪፈርስ እናደርግም ሌላ ኮንቲኒስ ስራዎች ሌላ ጊዜ ስንሰራም በየቀኑ ብዙ እናገኝበታለን እያስባለሁ ስለዚህ ስታዩት ትንሽ የሚመስላችሁ ነገሮች ግን ሌላ ጊዜ እየጨመረ የሚመጣ ነገር ስለሆነ በዚህን ስራ ገብታችሁ እንደዚሁ መስራት እንችላለን ዩኤስዲቲ ከዛ ደግሞ ወደ እዚህ ላይ ወደ ምንድነው ወደ ቢኤንፒ መቀየር እንችላለን ኮንቨርት ማድረግ እንችላለን ቢኤንፒ ፊስ ለሚያስፈልገው ለመክፈል ሌላ ቦታ ማለት ስለዚህ ይሄን ካልኳችሁ ቀጣይ ላይ ያው አንድ ዌብሳይት አለ ይሄን ዌብሳይት አመጣላችኋለሁ ብያለሁ ይሄ ትንሽ አሪፍ ነው ይመስለኛል እስካሁን እኔም ትናንትና ነው የጀመርኩት ስለዚህ አየውና በደም ከዛ ይጀላችሁ መጣለሱንም እነዚህ ስራዎች ግን በእንደዚህ መሰረት ስሩ ለዛሬ ነበር ቪዲዮን ጨርሰናል ቴሌግራም ላይ ገብታችሁ አፕዴት ማረጋችሁ ነገር ካለ ቴሌግራም ላይ ጆይን ያረጋችሁ ማይክ ቴክላችሁ ብትገቡ ታገኙታላችሁ ስለዚህ ለዛሬ ቪዲዮ በዚህን ጨርሰናል እስከ ቀጣይ ቪዲዮ ድረስ ሰላሙን ልንቻው ባይ ባይ